ወይንስ ምንም መፍትሄ ነው ያላመጣም ነው ትውድከን እኔ ምንም አይነት መፍትሄ አላመጣም ነገሩ በጣም የከበደ የከረረ ነው የመጣ የማርኬ ጉዳይ እጅግ በጣም ያሳዝናል አብርሽ ሲያለቅስ በጣም ነው ያሳዘነኝ ከምንም በላይ እኔ ወንድም አይደለሁ እኔ ለችግር መፍትሄ አላመጣም ማለት ነው እኔን በቃ አርቀኸኛል ከወንድምነትም ከጓደኝነትም አውጥተኸኛል ብሎ ሲያለቅስ አብርሽ በጣም አሳዘነኝ በነገራችን ላይ አብርሽ ያስለቀሰው የማርኬና የሄለን መለያየት ብቻ ሳይሆን ያው ናፍቆት አለበት የሩታ ሩታ ደግሞ እኔ ጋር ያወራች ነው እውነቴን ነው የምነግራችሁ ትንሽ ሩታዬን ዛሬ ተቀየምኳት ለምን እንደሆነ ታውቃላችሁ ቤተሰብ እውነቴን ነው የምነግራችሁ ትላንት መረጃ የሰጠችኝ እሷ ነበረች እኔ ከፈለጋችሁ ይኸው ስልኬ ላይ መረጃዋለ ስልኬ ላይ ላሰማችሁ እችላለሁ ግን እኔ እውነቴን ነው በጣም ተቀይሜያታለሁ ሩታዬ በጣም ተቀይሜሻለሁ ምን አለችኝ አይዞህ አትጨነቃለች እንደውም ባለፈው የሰራሁት ቪዲዮ አይታችኋል በቃ ለሄሉ በጣም ተጨናንቄ ሁሉ እንባ እየተናነቀኝ የሰራሁት ቪዲዮ አለ አይደለ በዛ ጉዳይ አይዞህ አለች መልእክት አስቀመጠችልኝ ምንድነው አትጨነቅ በርግጠኝነት አለችኝ በጣም እየጨቀጨኩኝ ማላን ወራታል ከዛ በኋላ ከዛ በርግጠኝነት መልካም ነገር አለ መልካም ዜና አለ እና በማርኬቲው የሚመጣው ቪዲዮ አሁን ሰላም ነው የሚሆነው ጥሩ ነገር ይኖርሃል አለች ስትረኝ እኔም ለናንተ ለቤተሰቦቼ እኔ እንደተጨነቅኩት ተጨነቃችሁት የማዳም ቀመሞች መልካም ዜና ብዬ ደስታ አመጣሁና ቪዲዮ ሰራሁላችሁ እኔ ምን አጠፋሁ አሁን ቪዲዮን እየጠበቁ በጉጉት በቃ በጣም ጥሩ ነገር ይመጣል ብዬ እየጠበቁ ቤተሰብ ጭራሽ ልቅሶ በልቅሶ አብርሽ ማልቀስ ነሙቤ ሁሉ ማጎምጎም መጎማጎም የለም ርብሽብሽ ብሏል በቃ ዩቲዩበር ሁሉ እንዳለ ረብሽዋል እና እኔም በጣም አዘንኩኝ ማለት ምን ይላል ከባድ ችግር ቢሆን ነው እንደዚህ የሚያስጨንቃችሁ ይሄን ይላል በቃ ዘመርነት ዘመርነት በቃ በቃ ማርኬና ሄለን ይለያያሉ ይለያያሉ በቃ ምን ችግር አለ እንዴ እስካሁን ፈድፍደሃል በቃ በቃ እንዴ ሩታዬ ግን በእውነት እኔ እስካሁን በቃ በጣም ሳምንሽ ነበር ማለት እኔ እውነቴን ነው የምናግርሽ እዚህ በኋላ እንደውም አንቺን አላገባሽም እዛው አብርሽ ጋር ኑሪ አብርሽን አግቢ እኔ አላገባሽም እንደውም እኔ እያሰብኩ ነበር ሰሞኑን መጣለሁ እያልኩ እኔ እውነቴን ነው የምናግራችሁ ቤተሰብ አሰማችኋለሁ እያለቃቀሰች እና እኔ አዲስ አበባ መምጣቴ እኮ ቤተሰብ ናፍቆኝ አይደለም ለአንተ መቅረብ ፈልጌ ነው ና ቤተሰብ ማስተዋወቂን እያሉ ነው እያለች በጣም ጭቅጭቅ ያደረገችኝ እኔ መልእክቷል አላጠፋውም አስቀምጨዋለሁ ሩታ እና እኔ እንደዛ ስል አብርሽ ወንድሜ ይቅር ይልሃል በርግጠኝነት ና ቅር አይበል እኔ አላገባትም ትቼልሃለሁ እሺ ትቼልሃለሁ እንደው እኔ በቃ እንደውም በቃ ቤተሰብ ሄለንን አጋቡ ሄለንም እኔ እስካሁን የት እንዳለች በቃ ግራው ገብቶኛል እጅግ በጣም ግራው ገብቶኛል ቤተሰብ እኔ ሄሉዬ የት እንዳለች የሚያመጣልኝ ሰው ሽልማት ይሸልማል ምን ሁኔታ ላይ እንዳለች ስለ ሄሉ ሚነግረኝ በውስጥ እጅግ በጣም እኔ ከምስጋና ጋር ሽልማት አለው እውነቴ ነው የምነግራችሁ ሄሉዬ ናፍቃኛለች በቃ እንደውም እኔ ሄሉን አገባለሁ ምክንያቱም ሄሉ በቃ ከማርኬ ጋር ምንም ከባድ ነገር እንደሆነ መረዳት ትችላላችሁ ከባድ ነገር እንደሆነ ተረዱ በቃ እኔ አብርሽን በጣም ማምነው በጣም መወደው ጎባኔ ነው ሽሮ ጎባኔ እና አብርሽ እንደዚህ ስክስግ ብሎ አልቅሶ እንደዚህ መጨረሻ ላይ ማርኬ ነግሮት ለኛ እንዳይሰማ አርጎ በሚስጥር ነግሮት እንደዚህ ይሄን ያህል ሲከፋ ሳይ የማርኬና የሄለን ጉዳይ እጅግ በጣም ከባድ እንደሆነ ተረድቻለሁ ዙራው የማይገናኙ መሆኑን ተረድቻለሁ ሩታኔን ለማታለል የለም ሄለን ስል ሰሞኑን አይችና ቃንታ አይዞ ሩታን ሄለንና ማርኬ አይለያዩ አላለችኝም እና መልካም ነገር ጠብቅ ብዙ አትጨነቅ አንተም ምን አገባ እንዴ መታፈቅረው ነው አይደለ አለችኝ እዛኔ ደሞ አምኜ ለእናንተ መረጃ መጣውና እንደው ሸታ መታየቴ እጅግ በጣም እኔ ነዶኛል እኔ በእውነት ሩታ ታዝብሻለሁ
እኔ መታዘብ ብቻ አይደለም ከዚህ በኋላ ሩታ አንቺና እኔ ግንኙነታችን ይቋረጣል በቃ። እሪ አደውይብኝ እንደውም አደውይብኝ እንደውም እኔ ምልሽ እኔ ይሄን ያህል እኔ እንድሳሳት ማድረግሽ ምንድነው ተገቢ ነው ወይ? እውነቴን ነው ቤተሰብ። እና እኔ በቃ ዝምብዬ እንግዲህ ወደ ገደል ወግባ ሄሉዬን ዳሩልኝ። እኔ ሄሉዬ ምን አይነት ሁኔታ ላይ እንዳለች አስረዱኝ። ሄሉዬን ላግባ በቃ በቃ። እኔም እናንተ ጋር እየመጣሁ ሩታ ሩታ ከምን ሄሉዬ ባገባስ? እንደውም ብቻ እኮ ደስ የምትል ፎርጅድ መቀመጫ አላሰራች ምን አላሰራች ሸንቃጣ ሀረግ የሆነች ልጅ እኮ ናት። እውነቴን ነው በጣም ነው የምታምረው። እና ቤተሰብ አረ አረ ሰላም ሳልላችሁ አቤት ጉዴ አቤት ጉዴ የኔ ወሬ አያልቅ የኔ ወሬ አያልቅ። ሰላም ሰላም፣ ውድ የኤፊ ሾው ቤተሰቦች በያላችሁበት ሰላማችሁ ይብዛ። እኔ ወሬ ተጀመርኩ ወሬ አያልቅም። ስለዚህ ይህን ዩቱብ ቻናል ሰብስክራይብ አድርጉት። አቤት ለልመና ነው አይደል እንደዚህ እንትን ያልኩት። ለማንኛውም ውድ የኤፊ ሾው ቤተሰቦች ቪዲዮን ላይክ አድርጉልኝ ስሞትላችሁ ላይክ አድርጉልኝ ስሞትላችሁ። ቪዲዮን አይታችሁ ደግሞ አትውጡ። ያው የሩታ ደጋፊዎች እንግዲህ ፉን ፉን ነው የምትሉት፣ ምንም ማድረግ አይቻልም። እኔ እውነቱ እንደ ተናገርኩት የደበቅኩት ነገር የለም። አረ ቤተሰብ እና ወዳችኋለሁ። ቤተሰብ አይዟችሁ፣ የማዳም ቅመሞች በእውነት እኔ በነማርኬ ጉዳይ የምታለቅሱ የታመማችሁ ሆስፒታል የገባችሁ አይዟችሁ፣ እንዲህ አይዟችሁ እንጂ ምንድን ነው እንዲህ የእናንተ ፍቅር የፈረሰ መሰላችሁ? እንዲህ ይህን ያህል ምንድን ነው ሆስፒታል ስመግባት እስከ ማልቀስ ድረስ። እኔ ባለፈው የሰማሁት የማዳም ቅመሞች በቲክቶክ አንዲቱ እህቴ የተናገረችው ነገር እጅግ በጣም ውስጤን ነው የሰበረው። ቤተሰብ አግኝቼ አላቅም ካርድ የለኝም አለች። እና ቤተሰብ እችን ልጅ ካገኛችኋት እኔ ካርድ አስሞላላታለሁ። ኮመንት መተሽ ጻፊ፣ አንቺም ካየሽኝ እህቴ እኔ ካርድ አስሞላልሻለሁ። በጣም ነፍ የማዳም ቅመሞች የኔ እህቶች አሉ። አንዷን እህቴን ካርድ ሙይላት ብላ ትሞላልሻለች። እኔ ያለሁት ሀገር ለአንቺ ካርድ የሚላክበት ሀገር አይደለም። ግን እኔ አንዷ እህቴ ለአንቺ ብትልክልሽ እኔ ለእሷ ገንዘብ አስገባለሁ። እግዚአብሔርን በጣም ነው ያሳዘነችኝ። እውነቴን ነው በእናታችሁ። ቲክቶክ ላይ ያለቀሰችዋለች። ቤተሰቦችን አግኝቼ አላቅም። የነ ማርኬን ቪዲዮ ሳይ ነው መጽናን ነው በቃ ዩቱብን ያወቅኩት በነ ማርኬ ነው ብላ ያለቀሰችዋን ልጅ እሷን የምታውቁ ካላችሁ ካርድ ወይ ሙሉላት ወይ እኔ ላስሞላላት። እኔ እውነቴ ነው በጣም ነው ያሳዘነች። እና ውድ የኤፊ ሾው ቤተሰቦች መልካም ጊዜ ይሁንላችሁ። በሌላ ቪዲዮ እንገናኛለን። እንግዲህ እስኪ ያለውን ሁኔታ ማርክና ሄለን እንግዲህ ዙሮ አንድ ላይ ማይጣመሩ ከሆነ ያው ሄለን የኔ ናት፣ ሄለን አገባለሁ። እኔም ልቤ እየከጀላት ነው። ቆንጆ እኮ ናት እውነት ለመናገር። እና ቤተሰብ መልካም ጊዜ ይሁንላችሁ። ባባይ ወዳችኋለሁ። ያው ሄለን የኔ እንድትሆን ኮመንት ጻፉልኝ እሺ። የኔ ብትሆን ቅር ይላችኋል። ጻፉልኝ ኮመንት። ለማንኛውም ወዳችኋለሁ። ባባይ ባይ።